ሰላም ቢኒያም ነኝ። የቢኒ 27 የዩቲዩብ ቻናል ነው። ዛሬ ይዤላችሁ የመጣሁት በስልካችን የምንጠቀማቸው ጠቃሚ የሆኑ አፖች ውስጥ 6ቱን ይዤላችሁ መጥቻለሁ። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም ደግሞ ጥያቄም ሆነ አስተያየት ካላችሁ ደግሞ ኮሜንት በመጻፍ ጥያቄያችሁንም ሆነ አስተያየታችሁን እያየው የምመልስ ይሆናል። ወደ ቪዲዮአችን እንገባለን። በመጀመሪያነት የምንመለከተው ጉግል ትራንስሌተር የሚለውን አፕ ነው። ፕሌይ ስቶር ላይ ገብተን ጉግል ትራንስሌተር ብለን ሰርች አድርገን እንግዲህ አፑን ማግኘት እንችላለን። ከዛ ላይ ነው ዳውንሎድ አድርገን ኢንስታል የምናደርገው። ስለዚህ ፕሌይ ስቶር ላይ ገብተን ጉግል ትራንስሌተር ብለን ሰርች እናደርጋለን። ስለዚህ ይሄ ነው አፑ። እንግዲህ መጀመሪያ ላይ የምናየው ጉግል ትራንስሌተር የሚባለው አፕ እንግዲህ ይሄ ነው ተመልካቾቼ። በዚህ አፕ ላይ ማንኛውንም ቋንቋ ካሜራችንን በማብራት ወደምንፈልገው ቋንቋ የሚቀይርልን አፕ ነው። እንግዲህ አፑን ዳውንሎድ አድርጋችሁ ከፕሌይ ስቶር ላይ አወርዳችሁ እኔ ስላወረድኩን ነው። እናንተ ዳውንሎድ ታረጉትና እንግዲህ ኢንስታል ብላችሁት ኦፕን እናደርገዋለን ማለት ነው። እንግዲህ ጉግል ትራንስሌተርን ኢንስታል ካደረጋችሁት በኋላ ስትከፍቱት እንደዚህ ያመጣላችኋል። በስተቀኝ በኩል እንግዲህ የተጻፈው ቋንቋ በምንድነው የሚለውን ያስመርጣችኋል። በስተግራ ደግሞ የሚቀየርላችሁን ቋንቋ አይነት ያስመርጣችኋል ማለት ነው። ስለዚህ እዚህ ጋር አሁን የተጻፈው እኛ እንግሊዘኛ ነው፣ እሱን መርጠናል። እንግዲህ ሌሎቹን ደግሞ እናንተ እዚህ ጋር ዳውንሎድ ያልሆኑም አሉ፣ እነሱን ደግሞ ዳውንሎድ ማድረግ ይኖርባችኋል እንግዲህ እንዲቀይርላችሁ ማለት ነው። እናንተ እንግዲህ ዳውንሎድ ታረጉታላችሁ ማለት ነው። ከመረጣችሁ በኋላ እንግዲህ እንዲቀየር የፈለጋችሁትን ቋንቋ ደግሞ በስተግራ በኩል ትመርጣላችሁ ማለት ነው። እንግዲህ እንደምትመለከቱት እኛ እንዲቀየርልን የፈለግነው በአማርኛ ነው። ስለዚህ አማርኛ ላይ የሚለው ላይ አማሪክ የሚለው ላይ ቲክ እናደርጋለን ማለት ነው። ስለዚህ ከስር እንደምትመለከቱት ካሜራ የሚል አለ። እሱን አንዴ እንነካለን። ስለዚህ ካሜራችሁን በመጠቀም ያ እንዲቀየር የፈለጋችሁትን ቋንቋ እዚህ ላይ ታስገቡትና ወደሚቀይረው ቋንቋ ደግሞ በካሜራችሁ ያሳያችኋል ማለት ነው። እንደምትመለከቱት ተመልካቾቼ የተቀየረውን ቋንቋ እንደዚህ ያሳያችኋል ማለት ነው። ፕሌይ ስቶር ላይ ያለ ይሄ አፕ ጉግል ትራንስሌተር ይባላል። ዳውንሎድ በማድረግ እንግዲህ መጠቀም የምትችሉ ይሆናል። እንግዲህ በሁለተኝነት የምንመለከተው ተመልካቾቼ ማፕስሚ ይባላል። እንግዲህ ፕሌይ ስቶር ላይ ታገኙታላችሁ። ይሄ አፕ በጣም ጠቃሚ አፕ ነው። ዳውንሎድ አርግታችሁት እኔ ዳውንሎድ ስላረኩት ነው። ዳውንሎድ ታረጉትና ኢንስታል ታረጉታላችሁ ማለት ነው። የዚህ አፕ ጥቅሙ እንግዲህ ተመልካቾቼ አሁን ለምሳሌ ኢትዮጵያ ውስጥ ነው እኔ አሁን የምኖረው ኢትዮጵያ ውስጥ ነው። ስለዚህ የኢትዮጵያ ካርታ አለ። እሱን ዳውንሎድ ያደርግልኝና የፈለኩበት ቦታ ብሄድ ይሄንን አፕ መድረሻዬን አስገባለትና በፈለኩት አቅጣጫ የሚሄድበትን አቅጣጫ ያሳየኛል ማለት ነው። ኢትዮጵያ ውስጥ የሆነውን እንዳለ ያሳየኛል ማለት። ሌላም ሀገር እንግዲህ ዳውንሎድ ታረጉለትና እናንተ የምትኖሩበትን ሀገርም ሁሉንም በቃ ኢትዮጵያን ዳውንሎድ ካረጋችሁ ተመልካቾቼ የፈለጋችሁት ኢትዮጵያ ውስጥ የፈለጋችሁትን መዳረሻ ስታስገቡለት ይሄ አፕ በየት አቅጣጫ መሄድ እንዳለባችሁ ያሳያችኋል ማለት ነው። ስለዚህ በጣም ጠቃሚ አፕ ነው። እንግዲህ እናንተ ሌላም ሀገር ሄዳችሁ ጎረቤት ሀገርም ብትሄዱ ይሄንን አወርዳችሁ እናንተ ያንን አፕ የዛን ሀገር ዳውንሎድ ማድረግ ነው። ፋይሉን ዳውንሎድ ስታረጉ ከዛ እናንተ ያላችሁበትን ቦታ አስገብታችሁ ወዴት መሄድ እንደምትፈልጉ ደግሞ ተመርጡለትና እናንተ ወደምትፈልጉበት ቦታ ይዟችሁ ይሄዳል ማለት ነው። አቅጣጫውን ያሳያችኋል ማለት ነው።
ስለዚህ ይሄንን ይመስላል ማፕስሚ የሚባለው አፕሊኬሽን ማለት ነው። በሶስተኝነት የምናየው ተመልካቾቼ ይሄ ሳምሰንግ ሄልዝ የሚለው ነው። ይሄ አፕ በጣም ጠቃሚ ነው። እንግዲህ እንደምትመለከቱት ከ1 ቢሊዮን በላይ ሰዎች ዳውንሎድ አድርገውታል። በጣም ምርጥ አፕ ነው። እንግዲህ በዚህ አፕ ላይ እንግዲህ እናንተ ጤናዎትን ያማከለ ምክርና ዛሬ በቀን ስንት ሜትር ስንት እርምጃ እንደሄዱ የሚያሳያችሁ ምርጥ አፕ ነው። ስንት ካሎሪ በርን እንዳረጋችሁ እንግዲህ ይሄ አፕ ያሳያችኋል ማለት ነው። እንደምትመለከቱት አፑ የሄዳችሁትን ስቴፕ በግራችሁ የሄዳችሁትን ስቴፕ ጨምሮ እንዲሁ ደግሞ ከሌላ ቦታ ጋር እንዲሁ ቻሌንጅ ማድረግ ከፈለጋችሁ ከሌላ ሰዎች ጋር ቻሌንጅ ማድረግ ከፈለጋችሁ በጤና ጉዳይ እንደዚህ የቻሌንጅ ውድድሮች አሉት። እሱንም ማድረግ ትችላላችሁ። እንግዲህ አንዳንድ ደግሞ ቱቶሪያሎች ጋይዶችንም ያረጋችኋል። እንግዲህ ይሄ አፕ የተኛችሁበትንም ሰዓት ጭምር ስተኙ እንግዲህ ይሄ አፕ ሰዓት ይዝላችሁና ዛሬ የተኛችሁበትንም ሰዓት ወላ ያሳያችኋል። ይሄ አፕ በጣም ጠቃሚ ነው። ፕሌይ ስቶር ላይ ታገኙታላችሁ። ደግሞ ስትንቀሳቀሱም እንግዲህ ስቴፓችሁን ስልካችሁን ዘግታችሁ ስቴፓችሁን እየቆጠረ ዛሬ በቀን ሄዳችሁበትንም ስቴፕ ይነግራችኋል። ስለዚህ በጣም ጠቃሚ ነው። ዳውንሎድ በማድረግ አፑን መጠቀም ትችላላችሁ ማለት ነው። በአራተኝነት እንግዲህ የምንመለከተው አፕሊኬሽን ለፎቶአችን ቱንሚ የሚባለውን አፕሊኬሽን ነው። በዚህ አፕሊኬሽን እንግዲህ ፕሌይ ስቶር ላይ ይገኛል። እንግዲህ ከ10 ሚሊዮን በላይ ሰዎች እንግዲህ ይጠቀሙታል። እንግዲህ አፑን ፕሌይ ስቶር ላይ ያለላችሁ ዳውንሎድ ታረጉትና እንግዲህ ፎቶአችሁን በካርቶን ሞድ መቀየር ትችላላችሁ። እኔ ዳውንሎድ ስላደረኩት ነው። እናንተ ዳውንሎድ አድርጉትና አፑ ስትገቡ እንግዲህ ኮኔክሽን ይጠይቃል። መጀመሪያ ኮኔክሽን ይጠይቃል። እንግዲህ ያስመርጣችኋል። እናንተ በፈለጋችሁት የፎቶአችሁን አስገብታችሁለት በፈለጋችሁት የካርቱም ሳይዝ ያስመርጣችኋል። እናንተ ያንን በማስገባት እንግዲህ የራሳችሁን ፎቶ እንደምትመለከቱት በካርቱም ሞድ ይቀይርላችኋል ማለት ነው። ደስ የሚል አፕ ነው። እንግዲህ ተወዱታላችሁ። እንግዲህ ፕሌይ ስቶር ላይ ይገኛል። ይሄ አፕ ዳውንሎድ በማድረግ መጠቀም ትችላላችሁ። በአምስተኝነት የምናየው እንግዲህ በጣም ምርጥ አፕ ማይክሮሶፍት ቱዱ ይባላል። በየቀኑ ኖት የምትይዙ ሰዎች እንግዲህ ይሄ አፕ በጣም ምርጥ አፕ ነው። እንግዲህ ፕሌይ ስቶር ላይ ይገኛል። ማይክሮሶፍት ቱዱ ይባላል። ማስታወሻዎችን የሚይዝልን አፕ ነው። እንግዲህ እዚህ አፕ ላይ ስትገቡ እንግዲህ ከ10 ሚሊዮን በላይ ተጠቃሚዎች አሉ። እንግዲህ እዚህ አፕ ላይ እንግዲህ ፋይሎቻችንም እንዳይጠፉ ሲንክሮናይዝድ ያረግልናል በማይክሮሶፍት አካውንታችን። አፑ በጣም ጠቃሚ አፕ ነው። ፕሌይ ስቶር ላይ አለ። እንግዲህ ተመልካቾቼ የየቀኑንም ተግባራችሁን በሚጨርሱበት ሰዓት እንግዲህ ቲክ በማድረግ እንደጨረሳችሁ ያንን የጻፋችሁትን ታስክ ይሰርዘዋል። እንግዲህ እንደምትመለከቱት ማለት ነው። ያጨረሳችሁትን ደግሞ እናንተ እዛ ጋር ያሳያችኋል ማለት ነው። እንዲሁም የፈለጋችሁ ፌቨራይት ማድረግም ከፈለጋችሁ አለ። ፒሲያችሁ ጋርም ኮኔክት በማድረግ ደግሞ ዳታችሁም እንዳይጠፋ ሲንክሮናይዝ ያደርግላችኋል። የጻፋችሁትን ኖትም ሆነ ማስታወሻ እንግዲህ እንዲሁም እናንተ የራሳችሁን ካታጎሪ ተሰጡትና በዛ ካታጎሪ ውስጥ ደግሞ ሊስቶችን ማውጣትም ትችላላችሁ እንግዲህ ማለት ነው፣ በማስታወሻችሁ ላይ ማለት ነው። እና ተወዱታላችሁ። እንግዲህ ፕሌይ ስቶር ላይ አለ ይሄ አፕ ማይክሮሶፍት ቱዱ ይባላል። ዳውንሎድ በማድረግ መጠቀም ትችላላችሁ።
በስድስተኝነት እንግዲህ የምንመለከተው ተመልካቾቼ ይሄ ብሉቱዝ ሴንደር የሚባለው አፕ ነው። በጣም ምርጥ አፕ ነው። እንግዲህ ከ10 ሚሊዮን በላይ ተጠቃሚዎች አሉት ይሄ አፕ። እንግዲህ ተመልካቾቼ የዚህ አፕ ጥቅም እንግዲህ አንዳንድ የምንጠቀማቸውን አፖች ለሰው መላክ ስንፈልግ በብሉቱዝም ተጠቅመን እንድንልክ ይረዳናል ማለት ነው። እንግዲህ ተመልካቾቼ ዜንደርም ሳያስፈልገን እንግዲህ በዚህ በብሉቱዝም መላክ አንዳንዴ ዋይፋይ እየተጠቀምን ዜንደር እንግዲህ እንደምታውቁት ዋይፋይውን አብርተን ሆትስፖት ኮኔክት አርገን ነው የሚሰራለን። ስለዚህ በዛን ጊዜ ዋይፋያችን ይቋረጣል ማለት ነው። ስለዚህ የዚህ አፕ ደግሞ ጥቅሙ ብሉቱዛችንን ብቻ ኦፕን በማድረግ ወደምንፈልገው ሰውዬ ፋይልን መላክ እንችላለን። በተጨማሪ ደግሞ አንድ ሰው ኢንስታል ካረገው በቂ ነው። ያኛው ተቀባዩ ሰው ደግሞ ብሉቱዙን ብቻ ማብራት ነው የሚጠበቅበት። ስለዚህ በዛ በማድረግ ይሄ የምትፈልጉትን ነገር በዚህ አፕ ፋይሎች መላክ ትችላላችሁ፣ አፖቻችሁንም ጭምር ማለት ነው። በጣም ምርጥ አፕ ነው። ፕሌይ ስቶር ላይ ይገኛል። እንግዲህ ዳውንሎድ በማድረግ መጠቀም የምትችሉ ይሆናል። ስለዚህ ተመልካቾቻችን የዛሬ ቪዲዮአችን ይሄንን ይመስላል። ከወደዳችሁት ላይክ በማድረግ እንዲሁም ደግሞ ጥያቄ ማስተያየትም ካሉት ደግሞ በኮሜንቷ ቦታ ላይ በመጻፍ ጥያቄውን አስተያየቶትን እያየው የምመልስ ይሆናል። ለቻናላችን አዲስ ከሆኑ ደግሞ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ እያልን ቸር ያቆየን።